እሺ እንዴ ራስን አስተውልኝ። መጀመሪያ ስሜ አማን ሰይድ ይባላል። እዚ አባባ የጥርስ ህክምና ክሊኒክ የተባለው በዲንስ ሙያ አገለግላለሁ። እሺ አማን ምን ያህል ጊዜ ሰራህ በዚህ በዴንታል ስራ ውስጥ? ዴንታል ስራ ውስጥ ላይ አሁን ወደ አክቹአሊ ወደ 2 አመት ላይ ሊሆን ነው። 2 አመት ሰርታል? እስካሁን እስኪ ያጋጠመህን የጥርስ ህመም? ጥርስ ሰውን ሁሉ የሚያመው በሽታ ነውና ከበሽታዎች ሁሉ አስቀያሚ ያው በሽታ ምንም በሽታ ቀላል የለውም፣ ግን አስቀያሚው የጥርስ ህመም ነው። አዎ የጥርስ ህመም ይባላል። በጣም እኔ ከእስራኤል ላይ ከገጠመኝ የሆነት ሴትዮ ጠዋት ላይ በጣም ማታ ታሞ ሲመጡ በጣም ማሟቸው ነው የመጣው እና ከዛ ከነቀልኩ ጥርሳቸው ከተነቀሉ በኋላ እኔ እኮ ልጄ ማታ ላይ በጣም ሲያመኝ ከባድ ነው እና ስሜቱን ኤሌክትሪክ ለመያዝ ማስቤ ነበር ያሉ ነገር በጣም ምሱ ነው ያሰኘ ሙሉ ጭንቀቱ ማለት ነው። እኔም ያመኛል እና አንዴ እንደውም ምንድነው ለሊቴ ነው ደግሞ የሚነሳው ጥርስ። አክቹአሊ ለሊት ላይ ነው ብዙ ጊዜ ፔኑን የሚመጣው። ለሊት ላይ በጣም ቀዝቃዜ ምስላለ እንቅልፍ እንቅልፍ ያሳጣል ብዙ ጊዜ ለሊት ላይ ነው የሚነሳው። ምንድነው ግን ምክንያቱ ለሊት ላይ? እኔ እንደውም የሚመስለኝ ምንድነው ለሊት ላይ ስንተኛ አፋችንን ከፍተን ስለሆነ የምንተኛው ንፋስ ሲገባብን የሚያመን ነው የሚመስለኝ። ምንድነው ግን ለሊት ላይ የሚነሳው? ብዙ ጊዜ ባክቴሪያዎች እንደዚህ ሳሌቫ ግላንድ የሚባላል እዚህ ጋርና ማታ ላይ ሲሆን እኛ ስንተኛ ምራቅ ማመንጨት ያቆማል። ለዛ ስለሚያቆም ባክቴሪያዎቹ አፋችን ውስጥ እንደፈለጉት መንቀሳቀስ ስለሚችሉ ነው። በዛም ተብሎ ስሜቱን እንደዛ ይሆናል። አንዴ እንደምን በጣም አመመኝና ያው እናንተ ባመክሩ በፒንሶ ሁሉ ሞክሩ ያሉት እስኪ ልነቅለው። በጣም እንደዚህ አይነት አጋጣሚዎች የሉም? እንደው አጋጣሚዎች እንደዚህ ያሉ አንድ ሰው የሚያለኝ እነዚህ ነርቮቹ ማለት ነው እንደዚህ በጣም ስሜቱ በጣም ሃይ ሲሆን ስሜቱ እንትን አለ የሆነ ብረት ነገር አቀለጥኩና እዛው ከተጥኩት አለ ከዛው በኋላ ተሻለኛል። በጣም ፔኑ ፔንፉል ነው በጣም። ምንድን ነው ግን የሚመከረው አሁን እንደዚህ ለሊት ላይ እናንተ 12 ሰዓት ነው የምትሰሩት ቀን ነው የምትሰሩት ለሊት ላይ ሲነሳበት ሰው እንደዚህ ጥርስ ህመም ምንድን ነው የምትመክሩት? እንደ ይሄን ነገር አድርግበት የምትሉት ነገር እንደ ባለሙያ መጣን እኛ የምንመክረው ጉዳይ ለሊት ላይ ሲነሳ ብዙ ጊዜ ለሊት ላይ ነው የሚነሳውና ወደ ባለሙያ ስልክ ካለ ምናምን ደውሎ ወይ ደግሞ ባለሙያውን ጠይቆ የነሱ አንቲቢዮቲክ የሚባሉ መድኃኒቶች አሉ ለሱ ለፔን ኪለሩ ይሰጣል። ለነሱ እንደሱ አይነት ባለሙያ ቢያማክር ብለን ነው የምናስበው። የአንዳንድ ሰው ግን ተሞክሮ ምንድን ነው ፓራስታሞል መያዝ፣ ጨው መያዝ፣ በኮልጌት መቦረሽ፣ በጥርስ ሳሙና መቦረሽ እንዲሁም ቀረፋ አኝኩበት ይላሉ። ይሄ ነገር እንዴት ነው? እነሱ ጊዜያዊ መፍትሄ ናቸው፣ ለጊዜ ዘለቂታ የላቸውም። ለትንሽ ነርቡን ዳሜጅ ማድረግ አይችሉም፣ እነሱ ሊያቆዩ አይችሉም። ለትንሽ ጊዜ ትንሽ ደቂቃ ሊያቆይል ይችላል እንጂ ዘረቄታ ያላቸው እነሱ ማለት በባህላዊ እንደዚህ የሚመከሩ ናቸው። እስኪ የጥርስ ህመሞች አለው አይደለ? የሚነቀል አለ፣ እብጠት አለው፣ ስር ማከም ምናምን የምትሉት አለ። ምን ምንድን ናቸው የጥርስ ህመሞች? የጥርስ ህመሞች መጀመሪያ ስትነሳ ጥርስ ፕሌክ ይባላል። ጥርስም ሳንፍቅ ስንቀር ነጭ ነገር ጥርሳችን ላይ ይፈጠርና በዛ ነው የሚጀምረው። ፕሌክ ይባላል። እንደዚህ ስናደርገው ነጭ ነገር ይታያል ጥርሳችን ላይ። እሱን እየቆየ ሲሄድ ከዛ በኋላ ጅንጅባይተስ ይባላል። ጅንጅባይተስ ማለት ድዳችን ቀይ ከለሩን እየቀየረ ሲሄድ ወደ ጅንጅባይተስ ይቀየራል። ከጅንጅባይተስ ደግሞ ፕሮደንታይተስ ይባላል። እሱን ደግሞ ጥርሳችን እነዚህ ነጯን የነበረችው ወደ ካልኩለስ ትቀየርና ሻህላ ይባላል። እንደዚህ ጥርሳችን ላይ እንደዚህ ስንፈነቅለው የሚታየው ሻህላ ይባላል። እነሱ ደግሞ ፕሮደንታይተስ ከተባለ ወደ ጥርስ መቦርቦር ይሄዳል። ጥርሱ ተቦረቦረ ማለት ደግሞ ጥርሳችን ሶስት ፓርቲ አለ፣ ኢናሜል አለ፣ ዴንቲን አለ፣ ፐልፕ አለ። እነዚህ ፓርቲዎቹን መጀመሪያ ኢናሜል ላይ ክራውኑ ነው የላይኛው ፓርቲ ስለሆነ ብዙም ፔን የለውም። ዴንቲን ላይ ሲደርስ ግን ቀዝቃዛ ሙቅ ስንጠጣ ስሜት አለ። ፐልፕ ላይ ሲደርስ የመጨረሻው ነው፣ እዛ ላይ ፔንፉል ነው በጣም አንችለው። ከዛ ፕሮሲጀሩ ወደዛ ፕሮሲጀሩ ሁለት አይነት ፕሮሲጀር አለው ወይ ኤክስትራክሽን መነቀል ይባላል ወይ ደግሞ ሩት ካናል ትሪትመንት ይባላል ማለት ነው። እነዚህ መፍትሄዎች አሉት።
ለምንድን ነው ብዙ ጊዜ ሰዎች ታሞ የሚመጡት እናንተ ጋር? አጋጠመኝ ብለውንም እንደምሰማው ይሄ መንጋጋ አካባቢ ነው እንጂ የፊት ጥርስ ላይ መቦርቦር የለም ባክቴሪያ የለም ማለት ነው ወይስ ምንድን ነው? ለፊት ጥርስ ተጋላጭ ማን ነው ለህመሙ? ብዙ ጊዜ ለፊት ጥርስ ላይ ብዙ ጊዜ አናኝቅባቸው ማኘኪያ ጥርሶች አይደሉም። እነዚህ አንቴሪየር ጥርሶች የምንላቸው ብዙ ጊዜ ለመልካችን ገጽታችን የምንታያቸው ናቸው። እነዚህ ግን ስንበላ እዛ የሚቀመጥ ነው። ምግቦቹን እዛ አኝከን ስንተርፍ እዛ ካልቦረሽን እዛ ላይ መንጋጋ ላይ ነው የሚቀመጡት በብዛት። ለዛ ነው እዛ ላይ መቦርቦር ብዙ ጊዜ የሚያጋጥመው ማለት ነው። እስኪ ለጥርስ ህመም ሰዎች እንዳይጋለጡ እመክሮ ምክር ካለ እንደ ባለሙያ? እኔ እንደ ባለሙያ ለጥርስ ህመም እንዳይጋለጡ ሰዎችን እመክራቸው ሳይነሱም ስላለ አሁን አክቹዋሊ ሀገሪቷ ላይ ብዙ የጥርስ ህክምና ማለ ብዙም አማራጭ ስላለ ሰዎቹን ወደ ባለሙያ ሄዶ ቼክ ቢያስደርጉ ጥርሳቸው መቼስ ብዙ ጊዜ ሀገራችን ላይ በጥርስ ህመም ላይ ብዙ እንትን የለም። ሰውን አልነቃ ብዙ ሂንት የለውም። ነገር ግን ሁሉም ነገር እንትናችን ላይ አፋችን ነክቶ ጥርሳችን ለክቶ ነው ወደ ውስጥ የሚገባ። አፋችን ጥርሳችን ንጹህ ካልሆነ የአፋችን ሂደት ካልጠበቅን ውስጣችንም ደህና ሊሆን ስለማይችል ሰውን ትኩረት ያለበት የአፉን ጽዳት ላይ ትኩረት ቢያደርግ ብዬ ጤንነቱን ቢጠብቅ የጥርሱን ጤንነት ብዬ መክራለሁ ማለት እንደ ባለሙያ። አንተ አሞ ያውቃል ወይም ቤተሰብ የቅርብ ቤተሰብ የምትለው ሰው ታሞ አጋጥሞ ያውቃል? እንደዚህ አይተኸው ታውቃለህ? አዎ ታሞ ያውቃሉ። እናቴም ታማ ሰርቼላታለሁ እና አንተን አሞ ያውቅም? እኔ አልሐምዱሊላህ እስካሁን አጋጥሞኝ። እስኪ ያየኸው ሰውን በቤተሰብ ውስጥ እናትህም ሊሆኑ ይችላሉ ስታያቸው እንዴት ነበር ህመሙ ሲያማቸው የሚያረጋቸው እንዴት ነበር ስሜቱ? አረ ስሜቱ የጥርስ ህመም በጣም ከባድ ነው። እንደ ዝም ብሎ እንደዚህ ያስበው እንደዚህ ነው ብሎ የሚገመት ህመም አይደለም። በጣም ፔንፉል ነው ስሜቱም በጣም አለ ህመሙ እና ከባድ ነው። አንዳንዴ የማትቆጣጠረውም ሊሆን ይችላል በጣም ማለት ነው። ልክ ነው። ህመም ጥርስ ህመም ደግሞ ብዙ ጊዜ የሚመጣ ደግሞ ሴቶች ላይ ፕሬግናንሲ ላይ እርግዝና ላይ ሲሆን የጥርስ መቦርቦር ብዙ ጊዜ ያጋጥማቸዋል። እዛ ላይ ሳይደርሱ መጀመሪያ ግን የምመክራቸው እዛ ላይ ሳይደርሱ መጀመሪያ ቼክ ቢያስደርጉ ጥርሳቸውን ቼክ ቢያስደርጉ ጥሩ ነው ብዬ መክራቸዋል። እሺ፣ በጣም እናመሰግናለን ለምክር። ጥያቄዎች አሉ። ጥያቄውን ከመለስ እሸልምሃለሁ፣ ካልመለስክ ትሸልመኛለህ። አንድ ጥርስ ተውልቅልኛለህ ካልመለስክ። ምን አይነት ጥያቄዎች ነው የሚያስደስቱት ካንተ? የፈለኩትን። እሺ፣ የፈለኩትን ካልከኝ በኢትዮጵያ በሙያ ልጠይቅህ እና በኢትዮጵያ የመጀመሪያዋ ሴት ሐኪም በሙያ ነው እንግዲህ የመጀመሪያዋ በኢትዮጵያ ሴት ሐኪም ማን ነች? ማወቅ ማለበረብ ስሟ ጠፋብኝ እንጂ የለም። ልንገርህና ስሟን እኔ ልለፍ። ወልደ ኪዳን ማርያም ትባላለች ሴት ሐኪሟ። ሌላ ልጠይቅህ፣ ከጥርስ ጋር በተገናኘ ልጠይቅህ። ሁለተኛ እድል ነው እንግዲህ፣ ሁለተኛ እድል ነው። ከጥርስ ጋር በተገናኘ ነው የምጠይቅህ። ከሆነ የወባ ትንኝ ታውቃለህ? የወባ ትንኝ ምን ያህል ጥርሶች አሏት? የወባ ትንኝ እንኳን ጥርስ የለም ብዬ አላስብም። ጥርስ አለ? ጥርስማ አለው አይደል እንዴ? በሱ አይደል እንዴ የሚነክሰን? እሱ መንደፊያ እንጂ መንከሻ ነው ብዬ አላስብም። እሺ፣ ጥርስ ግን አላት የወባ ትንኝ? ተው እንጂ አታውቅም። እኔ በሙያ ነበር እስከሆን የጠየቁ። ጥርስ አላት ብዬ አላውቅም። እሺ 47 ጥርሶች አሏት። 47 ጥርሶች አሏት። ያችን የምታልትንኝ ላይ 47 ጥርሶች አሏት። እሺ፣ አሁን ጥያቄውን አልመለስክም። ለወዳጅ ዘመዶችህ፣ ለቤተሰቦችህ እንዲሁም ለመላው የእስልምና እምነት ተከታይ እንኳን ለረመዳን ወር ጾም አደረሳችሁ ማለት ትችላለህ። መጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። መጀመሪያ ለመወዳቸውና በጣም ለምናፍቃቸው ለእናቴና ለአባቴ ለወንድሜና ለእህቶቼ እንኳን ለተከበረው
ረመዳን እንኳን በሰላም አደረሳችሁን ማለት ወዳለሁ። በቀራው ለሙስሊሙ ኡማ በሙሉ እንኳን ለረመዳን በሰላም አደረሳችሁ ላለሁ። Lalli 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 la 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 lal